Let me show you how to create a beautiful automation clip like this. እንደሰማችሁት እንግዲህ መጀመሪያ ላይ ይሄኛውን አውቶሜሽን ክሊፕ ክሬት አድርጌያለሁ። እንዴት ሳውንዳችሁን ጀስት አትሞስፌሩ እንዴት እንደምትቀይሩት አውቶሜሽን ክሊፕ እንዴት እንደምትጠቀሙ ያሳያችሁ። መጀመሪያ ሴሌክት አደርጋላችሁ። መጀመሪያ የሰራሁት ክሊፕ ይሄን ይመስላል። ኖርማሊ ሲደመጥ ያለው ሳውንድ ይሄ ነው። ነገር ግን ፊት ለፊቱ ላይ ወይም መሀል ላይ አውቶሜሽን ክሊፖችን በመጨመር አትሞስፌሩን መቀየር ትችላላችሁ። መጀመሪያ ሴሌክት አደርጋላችሁ። ራይዘር ክራሽ ሊሆን ይችላል። ራይዘር ሴሌክት አደርጋላችሁ። ከታች ያሉትን ላጥፋቸው። እኔ ሴሌክት ያደረኩትን ሴሌክት ካደረጋችሁ በኋላ ጀስት የፈለጋችሁት ቦታ ላይ ማስቀመጥ ትችላላችሁ። ሳውንዱ ይሄን ይመስላል። መጀመሪያ ላይ ያለው ሳውንድ የፈለጋችሁት ቦታ ላይ ታስቀምጣላችሁ። ሳውንዱ ይሄን ይመስላል። ይሄን ሳውንድ ነው እንግዲህ ሞር ወደሚያምር ራይዝ እያደረገ ወደሚሄድ ሳውንድ የምንቀይረው። እዚች ጫፍ ላይ ተመጡና ክሊክ ታደርጋላችሁ ማውዛችሁን ራይት ክሊክ፣ ከዛ በኋላ ቮሊዩም የሚለውን ትነካላችሁ። ከዛ እንደዚህ ያመጣላችኋል። ወደ ታች ታወርዱታላችሁ ራዩ ላይ ደርበው ስለሚያመጣ። ስለዚህ የምትፈልጉት ራይዝ እያደረገ እንዲሄድ ነው። ከዚህ ተነስቶ ቀስ እያለ ቮሊዩሙ እየጨመረ እንዲመጣ ማለት ነው። ስለዚህ አውቶሜሽን ክሊፕ ላይ መጥቼ እቺ አውቶሜት የምትለው ላይ ቮሊዩም ዋን የመረጥኩት መጀመሪያ ካላያችሁት ማለት ነው። ቮሊዩም ዋን ነው። ከዛ ቮሊዩሙን ወደ ታች ያመጣላችኋል። እንዲህ አይነት ሳውንድ ያመጣላችኋል። እዚህ ላይ ደግሞ አንድ ትጨምራላችሁ። አውቶሜት ላይ ፓኒንግን እሱም ላይ ደርበው ያመጣላችኋል። ወደ ታች ዝቅ ታደርጉታላችሁ። እሱንም እንደ መጀመሪያው ራይዝ እንዲያደርግ ታደርጉታላችሁ። ይሄኛው ደግሞ ቮሊዩሙን ማኔጅ ያደርግላችኋል። ለምሳሌ ወደ ፊት አመጣው ሞር ጀስት ሶፍት የሆነ ሳውንድ እንዲመጣላችሁ ያደርጋል ማለት ነው። እንግዲህ በጣም ሲምፕል ነው። ጀስት እንዴት እንደሚሰራ ይሄኛውን መሞከር ትችላላችሁ። መሀል መሀል ላይም የከተታችሁ ማየት ትችላላችሁ።